ባለፈው አመት በተለያዩ ምክኒያቶች በተለይ በኮቪድ-19 ወረርሽኝ መስፋፋት ምክኒያት የትምህርት አሰጣጥ ጊዜ ተዛብቶ የቆየ ሲሆን በ2013 ሀገር አቀፍ ብሔራዊ ፈተና መውሰድ የነበረባቸው ተማሪዎች በ2014 ጥቅምት 29 ለፈተና እንዲቀመጡ በትምህርት ሚኒስቴር ተገልጾ ነበር። በዚሁ መሰረት ዛሬ ፈተናው ተጀምሯል። የትምህርት ሚኒስትር ፕሮፌሰር ብራኑ ነጋ ለፈተናው ከተመዘገቡት ውስጥ 91.5 በመቶ የሚሆኑት ብቻ ዛሬ ለፈተና መቀመጣቸውን ተናግረዋል። ይሄ ፈተና ያው እንደምታውቁት ባለፈው አመት በተለያየ ምክንያት ተራዝሞ የነበረው ፈተና ነው። 2013 ዓመተ ምህረት የማትሪክ ፈተና ነው። በዚህ አመት የሚሰጠው ፈተና ለመውሰድ የተመዘገቡት ወደ 617,000 ናቸው። ከሌላው ጊዜ በእጥፍ ነው የተመዘገበው። አገሪቱ ውስጥ ያለውን ግጭቶች ያሉባቸውን ቦታዎች ከግምት በመውሰድ ወደ 91.5 በመቶ የሚሆኑ ፈተናውን ከተመዘገቡት ውስጥ 91.5 በመቶ የሚሆኑት ዛሬ ፈተናውን ይወስዳሉ። የፈተናዎች ኤጀንሲ የትምህርት ሚኒስቴር ሁለተኛ ፈተና በእነኚህ ችግሮች ምክንያት ዛሬ ፈተናውን መውሰድ ለማይችሉት ተማሪዎች በአንድ ወር ባልበለጠ ጊዜ ውስጥ ፈተናውን ተመልሶ መውሰድ የሚችሉበት ሁኔታዎቹ ከተስተካከሉ በኋላ መውሰድ የሚችሉበት ሁኔታ ተረጋግጧል። ይሄ ፈተና ዛሬ በሁሉም እዚህ ከመምጣቴ በፊት ከሁሉም ፈተናዎቹ ከሚሰጥባቸው ቦታዎች ጋር ግንኙነት ነበረን። ያገኘነው መረጃ ሁሉም ቦታ በአገሪቱ ውስጥ ሁሉም ቦታ በሰላማዊ መንገድ እየተካሄደ እንደሆነ ነው። ይሄ ይቀጥላል ብለን ተስፋ እናደርጋለን። ሚኒስትሩ አክለው በአካባቢያቸው ባለው ነባራዊ ሁኔታ ለፈተናው ዛሬ ያልተቀመጡ ተማሪዎችም በአንድ ወር ጊዜ ውስጥ ፈተናውን ይወስዳሉ ብለዋል። እንደሚታወቀው በተለያዩ ግጭቶች ምክንያት በትግራይ፣ በአማራ ክልል ሰሜንና ደቡብ ወሎ፣ ኦሮሚያ አንድ ክልል ወደ ምዕራብ ወለጋ፣ ቤኒሻንጉል፣ ካማሺ እነኝን በሙሉ ደመረሽ በግጭት ምክንያት ፈተና ሊወስዱ ያልቻሉበትና በትምህርት ሚኒስቴርና በፈተናዎች ኤጀንሲ ውሳኔ ከአንድ ወር ባላለፈ ጊዜ እንደገና ተመልሰው እንዲወስዱ ሁለተኛ ሌላ ፈተና የተዘጋጀበት ወደ 8.5 በመቶ ናቸው። ሶ ያ ማለት ወደ 91.5 በመቶ የሚሆነው ከተመዘገቡ ውስጥ ፈተናውን ይወስዳል ማለት ነው። ይሄ 8.5 በመቶ የሚሆነው ሁኔታዎች እንደተመቻቹ፣ ግጭቶቹ ትንሽ እንደረገቡ ከአንድ ወር በኋላ ጀምሮ መስጠት ይችላል የፈተናዎች ኤጀንሲና የትምህርት ሚኒስቴሩ። ሶ መጀመሪያም ስንጀምር ፕላን ኤ እና ፕላን ቢ ብለን ነው። የመጀመሪያው ደረጃ በዚህ በሬጉላር ስኬጁሉ የሚፈተኑት አሉ ዛሬ የተጀመረው። ሁለተኛው ደግሞ ከአንድ ወር በኋላ ግድም እንደገና እንሰጣለን። እንደሌሎች ቦታዎች ሄደው ፈተናው እንዲወስዱ እናደርጋለን። እነኚህ ቦታዎች ከተስተካከሉ በኋላ ይወስዳሉ። ይሄ አጠቃላይ ውሳኔ ጥቅል ሳይሆን እያንዳንዱን የተፈታኝ ሁኔታ አይቶ የሚወሰዱ ውሳኔዎች ናቸው። እሱን አንድ ይሄኛውን ከጨረስንና ካረምን በኋላ ሁለተኛው ፈተና ላይ ከመድረሳችን በፊት ያለውን ሁኔታ በሙሉ ገምግመን በምን መልክ እንሄድበት የሚለውን እንወስናለን። በአዲስ አበባ ከተማ ሁሉም ለፈተናው የተመዘገቡት ተማሪዎች ፈተናውን መውሰድ ጀምረዋል ያሉት ደግሞ የከተማዋ ከንቲባ ወይዘሮ አዳነች አቤቤ ናቸው። የ12ኛ ክፍል ፈተና አጀማመሩን እያየን ነበረ። እጅግ በጣም ሰላማዊ በሆነ ሁኔታ ፈተና ተጀምሯል። በአዲስ አበባ በ64 ጣቢያዎች ወደ 36,000 በላይ የሚሆኑ ተማሪዎች ፈተናውን እየወሰዱ ነው ያሉት። ሰላማዊ ነው። እጅግ ፈተናቸው ላይ ብቻ ትኩረት አድርገው እየተፈተኑ ያለበትን ሁኔታ ጎብኝተናል። በሁሉም ቦታ ላይ ጥበቃ እየተደረገ ነው ያለው። አስፈላጊውም ፍተሻም የፈተና አሰጣጥ ስነ ስርዓቱም በተገቢው ሁኔታ እየተሰጠ ያለ ስለሆነ እንግዲህ የፈተና አሰጣጡም አወሳሰዱም ሁኔታ እጅግ በጣም ሰላማዊ መሆኑንና በተቀመጠው ስታንዳርድ መሰረት እየተሰጠ እንደሆነ ማረጋገጥ እወዳለሁኝ። ለተማሪዎቻችንም መልካም እድል እንዲሆንላቸው እመኛለሁ።
ዛሬ የተጀመረው የ12ኛ ክፍል ሀገር አቀፍ ፈተና እስከ መጪው ሐሙስ ይቀጥላል ሲል ትምህርት ሚኒስቴር አስታውቋል። በሌላ በኩል የህወሓት ታጣቂዎች የሰሜን ወሎ ዞንን ከመቆጣጠራቸው በፊት በዘንድሮ የ12ኛ ክፍል ብሔራዊ መልቀቂያ ፈተና ለመቀመጥ ዝግጅት አድርጋ እንደነበር የምትናገረው ከላሊበላ ከተማ ተፈናቅላ ባህር ዳር የምትገኘው ክርስቲና ብርሃኑ ፈተናውን ባለመውሰዷ ማዘኗን ለአሜሪካ ድምጽ እንዲህ ስትል ገልጻለች። ለፈተናው የተዘጋጀውት ካለፈው አመት ጀምሮ ነበር፣ ግን በኮቪድ ምክንያት ተራዝሞ ከዛም በአካባቢያችን በተፈጠረው የሰላም እጦት ወደዚህ መጣን። ዛሬ ሌሎች በኔ እድሜ ያሉት ተማሪዎች ሲፈተኑ በጣም ነው የከፋኝ። አስበሽዋል አንድ አመት ከእድሜሽ ወደ ኋላ መቅረት ምን ያህል እንደሚጎዳ አለች ተማሪዋ። የአማራ ክልል ትምህርት ቢሮ ባወጣው መረጃ በክልሉ ጦርነት እየተካሄደባቸው ባሉ አካባቢዎች በሚገኙ 112 ትምህርት ቤቶች ዘንድሮ በሀገር አቀፍ ደረጃ ሰኞ ዕለት የጀመረው ብሔራዊ ፈተና አይሰጥም። በዚህም ከ33000 በላይ ተማሪዎች ፈተናውን እንደማይወስዱ የክልሉ ትምህርት ቢሮ ምክትል ኃላፊ አቶ ሙላው አበበ ተናግረዋል። ፈተና ላይ ይቀመጣሉ ተብሎ ነበረው የሚጠበቀው። እነዚህ ተማሪዎች ምዝገባ ተመዝግበው ነው ሲጠባበቁ የነበረው። ነገር ግን አሁን በዚህ በተፈጠረው የጸጥታ ችግር ምክንያት ብዙ ትምህርት ቤቶች በተለይ ደቡብ ወሎ እና ደሴ ከተማን እና የሰሜን ወሎ እና ዋግምራ እና ሁለት ወረዳዎች ሰሜን ጎንደር ላይ እነሱን ጨምሮ ወደ 112 ትምህርት ቤቶች ፈተናው እንትን አይሉም። 32000 የሚሆኑ ተማሪዎች ፈተና አይወስዱም። በሀገር አቀፍ ደረጃ ባለፈው አመት ይሰጥ የነበረው የ12ኛ ክፍል ብሔራዊ መልቀቂያ ፈተና በተለያዩ ችግሮች ምክንያት ተራዝሞ ሰኞ ጥቅምት 29 2014 ዓ.ም መሰጠት የጀመረ ሲሆን በአማራ ክልል ለፈተናው ከተመዘገቡት 164000 ተማሪዎች መካከል ፈተናውን የሚወስዱት 131167 ተማሪዎች መሆናቸውን አቶ ሙላው አክለው ገልጸዋል። ፕሮፌሰር ብራንዱ ነጋ በአንድ ወር ጊዜ ውስጥ ፈተናውን እንዲወስዱ ይደረጋል በሚል የገለጹት እነዚህን አካባቢዎችንም ይጨምራል። ለአሜሪካ ድምጽ ፀሐይ ዳምጠው ከአዲስ አበባ።